የኢፌድሪ ብሔራዊ የታድሶ ኮሚሽን ከተባበሩት መንግስታት ድርጅት ጋር በትብብር ያዘጋጀው በብሔራዊ የዲምሎቫይዜሽን እና ተሃድሶ ጉዳዮች ላይ ከባለድርሻና አጋር አካላት ጋር ለመጀመሪያ ጊዜ በዛሬው እለት በመቀለ አገር አቀፍ የምክክር መድረክ አካሂደዋል የፌዴራል ና የክልል አመራሮች መንግስታዊ ያልሆኑ አካላት የግል ሴክተር ና የሲቪክ ማህበረሰብ ድርጅቶች ተወካዮችን የልማት አጋሮች እንዲሁም ከትግራይ ሰራዊትና ከሀገሪቱ መከላከያ ሰራዊት ከፍተኛ አመራሮች በምክ ምክክር መድረኩ ተገኝተዋል የምክክር መድረኩ ዋና አላማ የትግራይ ሰራዊትን በዘላቂነት መልሶ ለማቋቋም ሲሆን በሀገር ደረጃም ያሉ ከሀገሪቱ መንግስት ጋር ስምምነት የደረሱ ከውጊያ እንዲሰናበቱ የሚደረጉ አካላትንም የሚመለከት ነው ተብሏል በመድረኩ የመክፈቻ ንግግር ያደረጉት የትግራይ የሰላም ተደራዳሪዎች ቡድን መሪ አቶ ጌታቸው ረዳ የምክክሩን ጉዳይ አስመልክተው የሚከተለውን ብለዋል በትግራይ ደረጃ ላለፉት ሶስት ዓመታት እጅግ ከፍደመፋሳሽ ግጭት የነበረበት ደማፋሳች ግጭት ብቻ ሳይሆን ትግራይ ውስጥ ጠበንጃ ማንሳት የፈለጉ ሰዎች የቀሰቀሱት ጦርነት ሳይሆን ከምንም ነገር በላይ ይነስ ሚብዛም አለን ለምንለው ዓላማ ከሁሉም የህብረተሰብ ክፍል የተወጣጡ መምህራን ሀኪሞች መሐንዲሶች ገበሬዎች በስፋት የተሳተፉበት ትግራይ ወደ መልሶ ግንባታ ልትገባ ከሆነ የተፈጠረው የሰላም ተስፋ የሰላም ጭላንጭል ትልቅ ደረጃ ላይ ሊደርስ ከሆነ በርከት ያለ በተለያዩ የግንባታ መስኮች በተለያዩ የስራ ዘርፎች ሊሰማራ ሲገባው ጠወጃ እንግቦ ሲታገል የነበረ ወደ መደበኛው ኑሮ የሚመለስበት የትግራይ መልሶ ግንባታ አካል የሚሆንበት ሁኔታ መፍጠር ትልቅ ትኩረት ሊሰጠው የሚገባ ስለሆነ በዚህ እለት የምናደርገው ውይይት ትልቅ ትርጉም የሚሰጠው መሆኑን በዚህ አጋጣሚ መግለጽ ይፈልጋሉ በሰላም ስምምነቱ መሰረት የትግራይ ሰራዊትን በዘላቂነት ለማቋቋም እየተሰራ እንደሆነ የገለጹት አቶ ጌታቸው ረዳ ለስምምነቱ ተፈጻሚነት መደረግ ያለባቸው ሌሎች ጉዳዮችን ለማከናወን መድረኩ መልካም እድል ሊፈጥር እንደሚችልም በንግግራቸው አክለዋል የፕሪቶሪያ ስምምነት ይሄ ብቻ አይደለም የትኩረት አቅጣጫው ሌሎች ጉዳዮችም አሉ አጠናክረን ተመልሰን ወደ ግጭት ማንገባበት ሰላማች የበለጠ ከፍተኛ ደረጃ ላይ ማድረስ የምንችልበት ሁኔታ ለመስራት የሚያስችል ጥሩ ድል ይፈጥራል የሚል እምነት የተባበሩት መንግስታት ድርጅትን በመወከል በኢትዮጵያ የድርጅቱ የልማት ፕሮግራም ተወካይ ቱራን ሳላህም በምክክር መድረኩ የተገኙ ሲሆን ድርጅታቸው የትግራይ ህዝብ ካለበት ችግር ለመታደግ አበክሮ እየሰራ መሆኑን ተናግረዋል እንዲሁም የትግራይ ሰራዊት መልሶ እንዲቋቋም ና ወደ ልማትና ሰላም በማስገባት አምራች ዜጋ ማድረግ ለዘላቂ ሰላሙ ከፍተኛ ሚና እንዳለው ነው የሚናገሩት ህይወታቸው ለመታደግ አስቸኳይ ሰብአዊ ድጋፍ የሚሹ አካላት በርካታ ናቸው በትግራይ ይህ ደግሞ ባልደረቦቻችን በመቀለ ተገኝተው ያረጋገጡት ነው እኛ እንደተባበሩት መንግስታት ድርጅት ሰብአዊ እርዳታ በማድረሱ ረገድ ብዙ ሰርተናል ሆነም ግን አሁንም የበለጠ ስራ መስራት ያስፈልጋል በቅርብ ደግሞ ሰላሙን ለመደገፍ በክልሉ ጊዜያዊ አስተዳደር እንዲቋቋም መሰረታዊ አገልግሎቶች ሙሉ በሙሉ ደግሞ እንዲከፈቱ ህዝቡ መሰረታዊ ማህበራዊ አገልግሎቶች እንዲያገኝ ከቀያቸው የተፈናቀሉ ወገኖች ድጋፍ ማድረግ ዋናው ስራችን የሚሆነው ዲዲአር ይህ ቀላልና ፈጣን ስራ አይደለም ጊዜ ይፈልጋል ይህ ሁላችንም መገንዘብ አለብን ግን ደግሞ መሰረታዊ ነገር ነው በቀጣይነት ዘላቂ ሰላም እንዲኖር ከሰራዊት የተሰናበቱ አባላት መልሶ እንዲቋቋሙ ምርታማ በሆነ መልኩ ህይወታቸውን ማስተዳደር የሚችሉበት በሰላምና በልማት ዘርፍ እንዲሳተፉ ማድረግ ያስፈልጋል የኢፌድሪ ብሔራዊ የተሃድሶ ኮሚሽን ኮሚሽነር አምባሳደር ቶሾመ መተጓ በበኩላቸው ይህ የምክክር መድረክ በሁለቱም የሰላም ተደራዳሪ ወገኖች መካከል መተማመን እየጎለበተ መምጣቱን ማሳያ ነው ሲሉ ተናግረዋል የዚህን ኮሚሽን ተልእኮና የምክክር መድረኩ ዋና አላማ አስመልክተውም የሚከተለውን ሀሳብ ሰጥተዋል የሰላም ስምነቱ በተቀመጠው የጊዜ ገደብ ምንም እንኳን የግዘገዘብ ማክበር ባንችልም ግን በሁለቱ የተኩስ አቁም ፈራሚዎች መካከል መተማመን እየጎለበተ መምጣቱን የሚያሳይ በሶስተኛ ደረጃ የተኩስ አቁምስነት ከተደረገ በኋላ ትጥ የሚፈጡ የቀድሞ ተዋጊዎች ብቻቸውን እንዳልሆኑ እንዳልተዉ የፌደራል መንግስትም ክልልም ሌሎች የሚመለከታቸው አካላት ወደ ሰላማዊ ህይወት እንዲመጡ የማድረግ ስራ እንደሚሰራና ይህንንም ለማድረግ የሚያስችል የመንግስት ኮሚትመንት የመንግስት ተቋም መቋቋሙን ለማብሰር ጭምር ነው ኮሚሽኑ በማቋቋሚያ ደንቡ ሶስት አራት ዋና አላማዎች እና ተልኮች ተሰጥቶታል አንደኛው ከተዋጊ የሚሰናበቱ የቅድሞ ተዋጊዎችን ከማህበረሰብ ጋር እንዲቀላቀሉ በዘላቅነት ወደ ሰላማዊ ህይወት እንዲገቡ የማድረግ ስራ እንሰራለን በዚህ ረገድ የግል ህይወታቸው ብቻ ሳይሆን ለኮሚኒቲያቸው ለክልላቸውና ለሀገራቸው የሰላም የዲሞክራሲና የልማት ኃይል እንዲሆኑ የማድረግና እንደዚሁም ይሄን በስርዓት እንድንመራ የሚያደርግ ከዚህም በተጨማሪ የሰላማዊ ህይወትና ምርታማ ህይወት እንዲመሩ የማድረግ ተልኮ ይዞ በአጠቃላይ ለሀገራዊ ግንባታ አስታውጾ የሚያበረክቱ ኃይሎች እንዲሆኑ ዜጎች እንዲሆኑ ለማድረግ ሀላፊነት ተሰጥቶታል የትግራይ ሰራዊትን በዘላቂነት ለማቋቋምና ኮሚሽኑ የተቋቋመበት ዋና አላማ ለማከናወን በጉዳዩ የሀገር ውስጥም ሆነ የውጭ ሀገራት ልምድን በተመለከተ በመድረኩ ተመላክተዋል በርከት ያሉ ጠንካራ ሀሳብና አስተያየትም ተሰጥተዋል የተለያዩ ጥያቄዎች የቀረቡበት የምክክር መድረክ በመሆንም ተጠናቋል